ጤና ይስጥልኝ አዲስ ወጣ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና ይሁን ይያልኩኝ። እንግዲህ ጦርነቱ ከጀመረ ዛሬ ሁለተኛ ቀኑን ይዟል። ትላንትና አንድ መረጃ ቀብለናችሁ ነበር፣ ትላንት ስለነበረው ሁኔታ። ዛሬ ደግሞ አዳዲስ መረጃዎች ይዘን መጥተናል። እንግዲህ አሁን ዋነኛው አስቸጋሪው ነገር ትክክለኛ መረጃ ማግኘት ነው። ስለዚህ በጣም ብዙ የሰማናቸው መረጃዎች አሉ፣ ነገር ግን የፌስቡክ ወሬዎች ስለሆኑ መረጋገጥ ስለማይችሉ የተረጋገጡትን መረጃዎች እንነግራችኋለን። ከአሜሪካው እንግዲህ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ መልእክት እንጀምራለን። ምንድን ነው ያሉት እሳቸው? ህወሓት በትግራይ ክልል በሚገኙ የኢትዮጵያ ሀገር መከላከያ ሰራዊት ካምፖች ላይ ጥቃት ማድረሱ አሳስቦናል ብለዋል። ህወሓት በትግራይ ክልል በሚገኙ የኢትዮጵያ ሀገር መከላከያ ሰራዊት ካምፖች ላይ ጥቃት ማድረሱን አሳስቦናል ሲሉ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በትዊተር ገጻቸው አስፍረዋል። ሰላምን ለመመለስ ነው ጥረቶችን ለማርገብ አፋጣኝ ጥረት መደረግ እንዳለበትም ጠይቀዋል። በትናንት በስቲያ ሌሊት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት ማድረሱን መግለጻቸው ይታወቃል። ህወሓት ሰሜን እዝን ለመዝረፍ ሙከራ ማድረጉን፣ በዳልሻህ በኩልም ጦርነት መክፈቱን መግለጻቸው ይታወሳል ይላል። ስለዚህ ለብዙዎቻችን ይህ እንግዲህ አንድ ማረጋገጫ ይሆናል። ማን ነው ጦርነቱን የጀመረው ለሚለው ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጡት መረጃ ትክክል ነው ማለት ነው። የአሜሪካው የውጭ ጉዳይ ሚኒስትር አረጋግጧል ማለት ነው። ስለዚህ ይሄንን ይመስላል። ይሄ እንግዲህ አንድ የተረጋገጠ በሁሉም ሚዲያ የተዘገበ መረጃ ነው። ሌላኛው ቢቢሲ አማርኛ ይዞት የወጣው እንግዲህ ስለ መቀሌ ከተማ ነው። መቀሌ ከተማ እንደተለመደው ሰላማዊ የሆነ ነገር እንዳለና የቶክስ ጩኸቱ እንደቆመ ተነግሯል። እስካሁን ድረስ ያው ስልክና ኢንተርኔት አይሰራም፣ ባንኮች ተዘግተዋል። ነገር ግን ህብረተሰቡ ያው በሰላም እየኖረ እንደሆነ ምንም አይነት የቶክስ ድምፅ እየተሰማ እንዳልሆነ ሰምተናል ማለት ነው። ወደ ሌላው መረጃ ስወስዳችሁ ወደ ጎንደር ወስዳችኋለሁ። ጎንደር እንግዲህ ደም ልገሳ እየተካሄደ ይገኛል። ደማችን ለመከላከያ ሰራዊታችን በጎንደር ከተማ ተጀምሮ ህብረተሰቡ ለቆሰሉ የመከላከያ ሰራዊቶች በዚህ መልኩ ከተማ ውስጥ ደም እየሰጠ ይገኛል። ስለዚህ ይሄ ጥሩ ነገር ነው። ብዙ ሰው ስለቆሰለ ደም ስለሚያስፈልግ በዚህ መልኩ እንግዲህ በሁሉም ቦታ በሁሉም አቅጣጫ ይሄ አገልግሎት ቢሰጥ የብዙ ወታደር የብዙ መከላከያ ሰራዊት ህይወት ያድናል። መልካም ተግባር ነው። እንግዲህ ወደ ሌላው መረጃ ስወስዳችሁ ሊዘረፉ የነበሩት ከባባድ መሳሪያዎች እንግዲህ ታውቀዋል ተብሎ የተለያዩ መረጃዎች እየተሰራጩ ይገኛሉ። እነዚህ በፎቶ የምታዩቸው ከባባድ የሆኑ የጦር መሳሪያዎች ናቸው። ኤምአር 300 እና ኤምአር 200 ተወንጫፊ ሚሳይሎች እንደሆኑ ተነግሯል። እና እነዚህን እና የተለያዩ መሳሪያዎችን ለመስረቅ ለመውሰድ ሲጣር እንደሆነ ነው እንግዲህ ጦርነቱ የጀመረው። በተለይ የከባድ መሳሪያ እነዚህ ከባድ መሳሪያዎች ቢወሰዱ በጣም ከባድ እንደነበረ እና የአንዱ እንኳን ጥይት ክብደት ወደ 900 ኪሎ ግራም ይመዝ እንደነበረ እና ይህ መሳሪያ እንግዲህ በተሳካ መልኩ ባይቀለበስ ኖሮ እና ይህን ነገር መውሰድ ቢችሉ በጣም አስቸጋሪ ይሆን እንደነበረ የተለያዩ መረጃዎች እየወጡ ይገኛሉ። እንግዲህ ወደ ሁመራ ስወስዳችሁ የተለያዩ መረጃዎች እየተነገሩ ይገኛሉ። ሁመራ ውስጥ የሚገኝ 10,000 ሄክታር የሚሆን በጣም ትልቅ የሆነ እርሻ ህወሓት ይጠቀምበት የነበረው እርሻ በመከላከያ ቁጥጥር ስር ውሏል የሚል መረጃ በስፋት እየተዘዋወረ ይገኛል። እንግዲህ ይሄ ነገር እንግዲህ አሁን ባለው የመረጃ አሰጣጥ ያው በአንድ በኩል ብቻ ስለሆነ መረጃ እየወጣ ያለው ሙሉ በሙሉ ለማወቅ አልቻለም።
ስለ ጠገዴም እንደዚሁም ስለ ራያ ራዩማም የተለያዩ መረጃዎች እየወጡ ነው የሚገኘው። እንግዲህ በተለይ የአማራ ክልል ልዩ ኃይል እንደዚሁም ሚሊሻ ጠገዴን ወልቃይትን እየተቆጣጠረ እንደሆነ ሰምተናል። እንግዲህ እሱ ማረጋጋት ትንሽ ለሚከብድ በርግጠኝነት እንዲኑ ለማለት አልደፍርም። በመጨረሻ እንግዲህ ትላንትና ጠቅላይ ሚኒስትሩ የተለያዩ ነገሮች በነግረውናል ስለ ሁኔታው። መከላከያ በጣም ድል እየቀናው እንደሆነና እየገሰገሰ እንደሆነ ተናግረዋል። እንደዚሁም የስድስት ወር ያስቸኳይ አዋጅ በትግራይ ላይ እንደታወጀም እንደዚሁም ዛሬ እንግዲህ እሱ በምክር ቤቱ ቀርቦ ጸድቋል። ስለዚህ ለሚቀጥሉት 6 ወራት እንግዲህ ትግራይ ላይ ያለውን ኃይል ማሸነፍ ከቻለ ፌደራል መንግስት የሚተገብረው ይሆናል ማለት ነው። በመጨረሻ እንግዲህ ብዙዎቻችሁ የአሜሪካን ምርጫ እየተከታተላችሁ ትገኛላችሁ። እስካሁን ድረስ እንግዲህ ሙሉ በሙሉ ማን አሸናፊ እንደሆነ አልታወቀም። የጆ ባይደን ወይ ደግሞ የዲሞክራቱ መሪ እየመሩ ይገኛሉ። እስካሁን በተቆጠረው አቶ ትራምፕ ደግሞ እየተከተሉ ይገኛሉ። እንግዲህ ብዙ ሰው ጆ ባይደን የማሸነፍ እድል አላቸው እየተባለ ነው። ትራምፕም እንግዲህ እየተጨበረበርኩ ነው በማለት እንደተለመደው እየከሰሱ ይገኛሉ። እስካሁን እንግዲህ አለየለትም ማን የአሜሪካን ነጩን ቤተ መንግስት ይቆጣጠረዋል። በዚች አንድ ቀን ውስጥ የሚታወቅ ይመስለኛል። ያው ለኢትዮጵያ እንግዲህ አቶ ትራምፕ ቢሸነፉ መልካም ነው ብዬ አስባለሁ። በተለይ ከግድባችን ጋር በተያያዘ ባለፈው የተናገሩት ንግግር በጣም በብዙ ኢትዮጵያውያን ዘንድ ቅያሜ ደርሶባቸዋል። በዛ ምክንያት በጣም እንዲሸነፉ ብዙ ሰው እየጸለየ እየለመነ ይገኛል እና እንግዲህ ዛሬ ይለየለታል ብዬ አስባለሁ። ግን ሰውየው እንዲህ በቀላል የሚወርዱ ሰው አይደሉም። ያው ትንሽ አስቸጋሪ ሰው ናቸው። ምናልባት በመከላከያቸው ተጎድተው የሚወርዱ ነው የሚመስለኝ። ተጭበርብር ያለው እያለው ነው ገና አሁን። ስለ ምርጫው እንግዲህ እየተከታተልን እናቀርብላችኋለን። እንደዚሁም ስለ ሀገራችን ሁኔታም እንደዚሁ እየተከታተልን እውነተኛ መረጃ ስናገኝ ይዘን እንመጣለን። ያው በጣም አስቸጋሪ ስለሆነ አሁን ሙሉ በሙሉ እውነት የሆነ መረጃ ማግኘት ከባድ ስለሆነ ነው የተቻለን ነገር ለማጣራት እየሞከርን የምናቀርበው። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የእኛ ቤተሰብ የሆኑ በሌላ መረጃ ደግሜ ያገኛችኋለሁ። እስከዛው ድረስ ጤና ይስጥልኝ። በሰላም ዋሉ።